ስነጅ ቆለ ተዘጋታለ በስከል ተጠራታለ ሁለተኛው አፍንጫው አለ አፍንጫው አለ አይቷል አፍንጫው አለ ወስደ ምትበታ ቆለ ተዘጋታለ ትቆልበታል እየወረዳዎች የተላኩ እንትኖች እነኚህ ይዞ የተገኘ ተማሪ ሰላም እንዴት ናችሁ? የፈንፈ ዩቲዩብ ቻናል ነው። በዚህ ቻናል ላይ የተለያየ ፈታ ዘና በገገም ያረጋችሁን ቪዲዮዎች እናቀርባለን። ከእናንተ ብቻ የሚጠበቀው ሰብስክራይብ ብሎ መጀመር ነው። እንዲሁም ቪዲዮ ፈታ ዘና ፈገግ ካረጋችሁ ደግሞ የላይክ አንበት ላይክ ተደረገች ቪዲዮ። ዘንድሮ ግዴ 12 ያክፍል ሶሻል ሳይንስ ተማሪዎች ያው ፈተናቸውን ጨርሰው ወደ የቤታቸው መመለሳቸው ይታወቃልና አንፈተንም ከናካቴውም ያለው አሉ። ደብረታቦር ዩኒቨርሲቲ ለምሳሌ የነበሩት አንፈተን እነዛ ተማሪዎች ግን ምንን ተማምኑ ነው? ጥያቄው ነበር ምንን ራኝነት ምንን ተማምኑ? አንድ ጊዜ እኮ ሰው እዛ ድረስ ለምን ሄዱ? ቆይስ ላለመፈተን ነው እዛ እንደዚህ የሚያናድዱም አሉ። እንግዲህ በዛ ዙሪያ ስለነ ብርሃኑ ነጋ ነው በጣም የተቀለደበት ምናምን ቪዲዮዎች አሰባስበን ይዘን መጣናል። ብርሃኑ ነጋ ከትምህርት ጋር የተያያዙ የተቀለለባቸው ቪዲዮዎች ምናምን ይዘን መጣናል። እንግዲህ ወደ ዛሬ ቪዲዮ ብርሃኑ ነጋ የዘንድሮ 12ኛ ክፍል ተማሪ ቢሆን ዝናና ይወራል እንግዲህ ሸበላ አረጋውኩ አጣራጣራል። ግን እንደዚህ አይነት መልክ መኖሩ ወድሮ ግዜ ብሬ ሸበላ አርጎታል። ያ ሉካት ሚ ናው ሰውን በሰከንድ ለመቆለፍ የሚጠቅሙ ቴክኒኮች የቱ ጋር ማረፍ አለበት? በቦክስ ሰውን በሰከንድ በማይክሮ ሰከንድ መቆለፍ ይችላል። የመጀመሪያው አገጫው ላይ በቦክስ ከብቷል። አገጫው ላይ ወስደ ምስነጅ ቆለ ተዘጋታለ በሰከንድ ተጠራታለ። ሁለተኛው አፍንጫው ላይ አፍንጫው ላይ ወስደ ምትበታ ቆለ ተዘጋታለ ተቆልፈታለ። ሶስተኛው ወሽም መሃል ላይ ትምባለ ባይቆስ ይማለት ወክኪ ባለከ ይቆልፈታለ በሰከንድ ውስጥ ማለት ነው። አራተኛው ሲዩ እዚህ ጋር ተምፕላለ እሱ ላይ ወስጂ ቦሽኪ በስ ይባላል ተቆልፈ ምን አርኩነ ቆልፈታለ። አራተኛው ጉሮሮ ሰማ ገላታለ ይማሞተች ማለት ያ ዶካት ሚ ናው ዲኖም ቆልፈው የተልክ ትልሽ አጋጥሞቹ ያቃል። በቃ ይሄ ነው ጥሩ ምሳሌ የተልክ ትንሽ ይሄ ነው። ወይኔ እናት አሰቃያት እኮ በእናት በሰው እንደዚህ ያረጋል። በጣም ያናድሶዬ የሆነ ይው ቋሚ ልብስ ምናም ይለብሱ ዶሎች ይሉ ምንድን ነው የሚባሉ በአማርኛ አሻንጉሊት በእነሱ ላይ አይለማመድም ሰው ይዞ ያት እስቲ በእናት የተልክ ትንሽ በቃ ጥሩ ምሳሌ የሚባለው ይሄ ነው። በቃ ኢትዮጵያ ውስጥ ተገኘ። ኮንግራቹሌሽንስ። ዘንድሮ እንግዲህ ከ900,000 በላይ ተማሪዎች የ12ኛ ክፍል መልቀቂያ ብሔራዊ ፈተናን በአገር አቀፍ ደረጃ ይወስዳሉ። እነዚህን ቁጥሮች ማስተናገድ የሚችሉ ዩኒቨርሲቲዎች ባለመኖራቸው ምክንያት በሁለት ተከፍለው የማህበራዊ ሳይንስና የተፈጥሮ ሳይንስ ተማሪዎች በሁለት ዙር ፈተናዎችን የሚወስዱ ነው የሚሆነው። ነገ መስከረም 30 የማህበራዊ ተማሪዎች የ12ኛ ክፍል መልቀቂያ ፈተናን ይጀምራሉ። እስከ ጥቅምት 2 ድረስ ፈተናው የሚሰጥ ነው የሚሆነው። ከዛ ባለፈ እንግዲህ የተፈጥሮ ሳይንስ ተማሪዎች ደግሞ ከጥቅምት 8 ጀምሮ የማይናገረውን ቢንጅ ዝም ብለሽ ለምን የማይናገረው መብላት ለከነ ወረጃና በተመሳሰሉት የሽርቆት እንትኖች ለብሽታ ለፊ ነበር። አሁን ግን ሁላችንም ራሳችንን ፈትሸን እናልፍበት ስለሆነ አሪፍና ደስ የሚል ስሜት አለ። ልጅና አይታችሁታል ከጎን ይጥስቃል እንደነ ኮራጁ ጀላሰ እንዳጠናና በራሱ እንደሚሰራ ሲናገር ተንከባኩ እዚያ ደረሰ ጀለስ ቢ ላይክ ይላል። አጠገብ ያለው ዝም ብሎ ሲስቅ ነው። ባባዬ ሰላም ነው? ሰላም ማነሻ? አሪፍ ነው ባክሽ ስጋሽ? አዎ ብሬጭ
ይሄ ምን ልበልሽ ጮማ አለ እሺ ጮማ ከታቹ ደግሞ ስጋ ይዞ አለ አዎ አለ ካናቱ ጋር ሻኛ ይበረው አለ አለ ቀይ ደግሞ አለ ለብቻው እሺ ይሄ ለክትፎም ይሁን እሺ ከዛ ደግሞ አለ ጥብስ ላይ ቀለም እንዴት ሽም ኪሎ ላይ ስንት ኪሎ ደሞዝ ነው ዛሬ ዛሬ ደሞዝ ሺህ አመት አይኖርም ስለዚህ ያው ልግ ሻኛው ግን በእናት እንዳረሰ ግዛ የፈለከው ጮሞ ደግሞ ይኸውልህ ከላዩ ጮማ ከስሩ ደግሞ ስጋ ይኖርም እሺ ዮናዳ በቃ ሲበላ ለጥርስ የማይዝ በጣም አሪፉ ምርጥ ካራሜላ ደግሞ ትንሽ ታረጋለህ ከጎኑ እሺ ምንም ችግር የለም ስንት ኪሎ ላይ ስማይዝ ዋናው እንዳያዘስኩ ስንት ኪሎ ላይ ግን ብራዘር አያገባማ ክፍታ ምን ለማለት ፈልጋው አንተኛው በቃ ሺህ አመት አይኖራ ሺህ አመት አይኖርም ሺህ አመት ደሙስ ነው አዛሬ ሩብ አርገው እ እንዴ ሩብ የማይበዛ ሩብ ሩብ እሺ በቃ የሩብ ግማሽ ምን አፈጨው ደሞ ፍጨው ደሞ ደሞስ አረለት በደሙ ስሜታዊ በቃ ስጋ ቤቱን ይዞስ መሄድ ነው በረም ነስ hard work got another day to work hard work that's what they say hard work earn my pay hard work I get off the rock I'm going to wash up got to go make the call is it like you did you sara sara meta astamari wala jamta andailis baka sun lemata yon almatam indibal yella endezi ne mutarago baka total almatam indib ምን ልበላችሁ ምን ብላችሁ ነው የምታልፉት ከዚህ ቤት ምን ብለህ አልፋለህ አታስቡ አታልፉ አቀማመጣቸው ግን ጥሩ ነው እንደዚህን ከሆነ አፈታተናቸው ምንም አይልም ብዬ አስባለሁ ተጠጋግተዋል የተወሰነ ያህል ይታያያሉ አብታም ነሽ አንቺ ዳንቺ አብታም ማናት ተመረን አስራ ሁለት ደርሰናል ሞዴል ጨርሰናል የማትሪኳ ነገር እግዚአብሔር ያቀልናል አዛችሁ በርቱ። ይህ ቪዲዮ ሳፋሪኮም ኢትዮጵያ በኢትዮጵያ አገልግሎት መጀመሩን በማብሰር በመስቀል አደባባይ ያዘጋጀው የድሮን ትርኢት ነበር። በመስራቅ አፍሪካ በመካከለኛው አፍሪካ ታይቶ የማይታወቅ ድንቅ የድሮን ትርኢት ነበር። ታቆም እየገሰገሰች ነው ይሄ አሁን ሳይንስ ሙዚየም መጣ ከዛ የሸገር ፓርክ ማስፋፊያ ተሰራለት በቃ ቶክ ያስቆማት ላይ ኖር ነው በቃ አዲስ አበባ እናት እናት አንዴ ላስቸግራችሁማ እንትን ነበር የቲክቶክ ቪዲዮዎችንና ፎቶዎችን ሰራለሁኝና ፍቃደኛ ከሆናችሁ እንደዚህ መንገድ ላይ ምናምን ነገር ፎቶዎችን አነሳለሁ ፍቃደኛ ከሆናችሁ አሪፍ ፎቶዎችን ላንሳችሁ እ ዝግጁ ናችሁ እሺ በቃሽ ወደዛ ትንሽ ተጠጉ እሺ እሺ ዋው በጣም ታምራላችሁ እሺ ታጋ ያ ይሄን ቪዲዮ ግን ዩቲዩብ ሁለታችሁም የተነሳችሁት አሪፍ ምርጥ ፎቶ ነው ያነሳችሁ እየወረዳዎች የተላኩ እንትኖች አሉ እነኚህ ይዞ የተገኘ ተማሪ
ስልክ ይዞ አንድ ተማሪ ቢገኝ ስልኩ ይቀማል አይደለም እናወራው። ፈተና አይፈተንም። በቃ ከዚህ አመት ፈተና አይፈተንም። Drummer's day care. አስተቃቀፉ ደግሞ ልጅ ያለ እንኳን አባቱ እንደዚህ ያቀፍ ቢያስባል አይታችሁታል በቃ ጥምጥም ምን ያለበት ማለት ታላንትድ ነው ነው በጣም ቆንጆ ራኒ ሰለች ያምራል ፈልጅነት የማሳካት በነገራችን ላይ የስኬትቦርዲንግ በጣም እየተስፋፋ ነው አዲስ አበባ ውስጥ በተለይ ከሽሮ ሜዳ ወደ 6 ኪሎ መውረጃ 4 ኪሎ ጋር ምናም እንደዚህ በጣም ተስፋፍቷል እና የሆነ ዓለም አቀፍ የስፖርት ውድድር ለማድረግ በጣም እያሰቡ ነው መሰለኝ እየተዘጋጁ ነው በጣም ቆንጆ ስፖርት ነው University. አጋነን ከበጣም ተጋነን ጌንጎ የሚያከል ድንጋይ ጣጣር እሺ ያንስ ይመጣል ምናም ገነ እንት አጋነን ከበጣም አሁን እቺን የሚያገባ ባለቤት ምንድነው የሚባለው ማወራ ነው የሚባለው ማነው ማወራ ማነው አባወራ በቃ ግራ እኮ ነው የሚያቀር ስፖርት በልጸጓል ሴቶቻችን እንግዲህ የዛሬ ቪዲዮ ይሄን ይመስል ነበር ቪዲዮ ፈታዘና ፈገግ ካረጋችሁ የላይክ አንበል ስማሽ ማረጋ ተርሱ ሌላ ቪዲዮ እስከምንገናኝ ሁላችሁም ባላችሁበት ይመቻችሁ